አምላክ በሚሆን በአብ በወልድ በመንፈስ ቅዱስ የተባረከው የነሐሴ ወር የቀኑም ሰዓት 13 ነው። ከዚህም በኋላም ይጎድላል። ወዲ አባ ሚዲያ ተከታታዮች እንደምሰነበታችሁ፣ ዛሬ ሐምሌ 30 ሲሆን በዛሬው ዕለት የተከናወኑ የቅዱሳን አባቶቻችንን ታሪክ ወደ እናንተ ይዘን ቀርበናል። እስከ ዝግጅታችን ፍጻሜ እንድትቆዩ በአክብሮትም እንጋብዛለን። ወደ ዛሬው መርሃ ግብራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ የቻናላችን አጋር እንድትሆኑ በአክብሮት እንጠይቃለን። ለብዙዎችም ይዳረስም ዘንድ ላይክ፣ ሼር፣ ኮሜንት በማድረግ እንድትተባበሩን የሚዲያችንም አጋር እንድትሆኑ በአክብሮት እንጠይቃለን። ወደ ዛሬው መርሃ ግብራችን እንሄዳለን። በዚህችም ቀን የዮስጦስ ልጅ ቅዱስ አቦሊ በሰማዕትነት አረፈ። ይህ ቅዱስ አቦሊ ከመንግሥት ልጆች ውስጥም ነበረ። አላውያንን ወቅቶ በተመለሰም ጊዜ ዲዮቅልጥያኖስ ክብር ይግባውና ክርስቶስን ክዶ አገኘው። ያም አቦሊና አባቱ ዮስጦስ ሌሎችም የመንግሥት ልጆች ሁሉ ከሃዲ ዲዮቅልጥያኖስን ሊያጠፉትና መንግሥትን ከእርሱም ሊወስዱ ችሎታ ሲኖራቸው የማታልፍ ሰማያዊት መንግሥትን አሰቡ። ከዚህም በኋላ ቅዱስ አቦሊ ወደ ንጉሥ ቀርቦ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። ንጉሥ ዲዮቅልጥያኖስም አብዝቶ አባበለው። እንዲሁም አባቱ ዮስጦስና የከበረች እናቱ ታዋክልያ አባበለችው። እነርሱ ግን አልሰሙትም፣ ልባቸው በመድኅነ ክርስቶስ ፍቅር ተነድፏልና። ንጉሥም እነርሱን በዚያ ማሰቃየት ፈራ። ስለዚህም ከመልእክት ደብዳቤ ጋር ወደ ግብፅ ስሙ ሄርሜኔስ ወደሚባል የእስክንድርያ ገዢ ላካቸው። በመልእክቱም እንዲህ አለው፣ ዮስጦስና ሚስቱን ታዋክልያ ልጃቸው አቦሊ ወደ አንተ በሚደርሱ ጊዜ አባብላቸው፣ አለዚያም እያንዳንዳቸውን ሊያያቸው። በዚችም ሌሊት ክብር ይግባውና ጌታችን ኢየሱስ ክርስቶስ ለዮስጦስና ለሚስቱ ታዋክልያ ለልጃቸውም አቦሊም ተገለጠላቸው፣ አጽናናቸው፣ ከእነርሱም የሚሆነውን ነገራቸው፣ የጸና ቃል ኪዳንም ሰጣቸው። ወደ መኮንን ሄርሜኖስም በደረሱ ጊዜ ስለ እነርሱ እጅግ አደነቀ። እነርሱም መንግሥታቸውን ትተዋልና ክፉንም ነገርም ሊናገራቸው አልደፈረም። ከምክራቸው የሚመለሱም ዘንድ በለሰለሰ ቃል ሸነገላቸው እንጂ ነገር ግን አልሰሙትም። ከዚህም በኋላ በእነርሱ ላይ ተቆጥቶ ለየብቻቸው ለያያቸው። ቅዱስ ዮስጦስን ወደ እንዲናው ከተማ፣ ሚስቱን ታዋክልያም ምጻ ወደሚባል አገር፣ ልጃቸው አቦሊንም ብስጣ ወደምትባል አገር ሰደዳቸው። ለእያንዳንዳቸውም የሚያገለግል አንዳንድ አገልጋይ ሰጣቸው። ቅዱስ አቦሊ ወደ ሀገረ ብስጣ በደረሰም ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነ። መኮንኑም ጽኑ ስቃይ በእሳት ቃጠሎና በመንኮራኩር አሰቃየው። ሕዋሳቱንም ቆራርጦ ለአንበሶች ጣለው። ክብር ይግባውና ጌታችን ኢየሱስ ከስቃይ ሁሉ አድኖ ያለ ጉዳት በጤናማ አነሳው። ብዙዎች ሰዎችም ስቃዩንና ዳግመኛም መዳኑን ባዩ ጊዜ እጅግ አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስም አምነው ሰማዕታት ሆኑ። መኮንኑ እጅግ ተቆጥቶ የቅዱስ አቦሊንን ቆዳ እንዲገፉትና ጨውና መጻጻን በማቅ አምጥተው ቁስሉን እንዲያሹ ማዘዘ። ይህንን ሁሉም አደረጉበት። ከዚህም በኋላ ቆዳውን አሸክመው በከተማ ውስጥ ሁሉ አዞሩት። ወደ ጌታችንም እንዲህ ብሎ ጸለየ፣ የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህም ስቃይም አድነኝ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጥቶ ሁለመናውን ዳሰሰው አዳነው። መኮንኑም በእርሱ ላይ የሚያደርገውን እስኪያስብ ከእስር ቤት እንዲጨምሩ ታዘዘ። ቅዱስ አቦሊም ቆሞ ጸለየ። ያን ጊዜም ክብር ይግባውና ጌታችን ተገለጠለትና የመረጥኩ አቦሊ ሰላም ለአንተ ይሁን፣ እኔ ከአንተ ጋር እኖራለሁ። ጌታችንም ባየ ጊዜ እጅግ ደስ አለው። ክብር ይግባውና ለጌታችንም ሰገደለት። ስሙ አብኪሮን የሚባል
አንድ ባለ ጸጋ ነበር። የቤቱንም ግርግዳ አፍርሰው አዲስ ይሰሩለት ዘንድ ሰራተኞችን አመጣ። ስራቸውንም እስኪጨርሱ ከዛ ይቆሙ ዘንድ ሁለቱን ልጆቹን አዘዛቸው። ከግርግዳውም ላይ በወጡም ጊዜ ግርግዳው ተደርምሶ 16 ሰዎችንና ሁለቱ ልጆቹ ሞቱ። ባለ ጸጋውም የሆነውን ባየ ጊዜ ልብሱን ቀደደ፣ ጮኸም፣ አለቀሰም። ወደ ቅዱስ አቦሊም ሄዶ ከእግሩ በታች ሰገደለት፣ እንዲህም አለው፦ ራራልኝ፣ ሁለቱ ልጆች ሞተዋልና ከእነርሱም ጋር 16 ሰዎች ሞቱ። ከሞቱም ብታስነሳቸው እኔ በአምላክ አምናለሁ። ያን ጊዜም ቅዱስ አቦሊም ተነሳ፣ እንዲህ ብሎ ጸለየ። ስለ ቅዱስ ስም መከራን እቀበል ዘንድ የመረጥከኝ ጌታዬ ኢየሱስ ክርስቶስ ሆይ በእነዚህ በሞቱ ሰዎች ላይ ኃይልን ግለጥ። እነዚህ ሰዎች ሁሉ እንዲያምኑ ያለ አንተም ሌላ አምላክ እንደሌለ ያቁም ዘንድ ከሞት አንሳቸው። ለአንተም ምስጋና ይሁን ለዘላለሙ አሜን። ከዚህም በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይም ዘረጋውና በሕያው እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ከሞት ተነሱ አለ። ወዲያውም ሁሉም ድነው ተነሱ። በዚያ ያሉ ሕዝብም ይህንን ድንቅ ሥራ ባዩ ጊዜ የክርስቲያን አምላክ የቅዱስ አቦሊም አምላክ ኢየሱስ ክርስቶስ አንድ ነው፣ እኛም እናምንበታለን፣ ከእርሱ በቀር ሌላ አምላክ የለምና እያሉ ጮኹ። ባለጸጋውም አብኪሮንም መጥቶ ለቅዱስ አቦሊ እንዲህ እያለ ሰገደ፣ ኢየሱስ ክርስቶስ ክብር ይግባውና እውነተኛ አምላክ እንደሆነ ዛሬ አወቅኩ፣ እኔም አምንበታለሁ። ከቤተሰቦቹም ጋር ሁሉ አመኑ። መኮንኑም አፈረ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ አቦሊ ተገለጠለት። እንዲህም ብሎ ቃል ኪዳን ሰጠው፣ በመከራ ውስጥ ያለ ሰው በስም እርዳታ ቢለምን እኔ ሰማዋለሁ፣ ልመናውን ፍላጎቱም እፈጽምለታለሁ። በስም ቤተ ክርስቲያን ለሠራም እኔ በሰማያዊት ብርሃናዊ ማደሪያ ቤት ሠራለታለሁ። የገድልህን መጽሐፍ የሚጽፈውም ወይም የሚያነበውን ወይም የሚሰማውም እኔ በኪሩቤል ክንፎች ላይ ስሙን እጽፋለሁ። በአብርሃም በይስሐቅ በያዕቆብ እቅፍም አሳርፈዋለሁ። ተድላም ደስታም ካለበት ከገነት ፍሬዎችም እመግበዋለሁ። ብዙ ኃጢአትንም ሰርቶ የበደለውንም በስም ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃንም ጋር እቆጥረዋለሁ። ሰላሜም ካንተ ጋር ይሁን። ይህንን ብሎ በታላቅ ክብር ወደ ሰማይ አረገ። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ቆርጡት ዘንድ አዘዘ። የከበረች ራሱን ቆረጡት፣ የሕይወት አክሊልንም ተቀበለ። ሥጋውም ከምስር ከተማ ውጪ ሕንቅ በሚባል ገዳም ይኖራል። ከእርሱም ብዙዎች ድንቆችን ታምራትም ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኖር ዘንድ ለዘላለሙ አሜን። በዚህችም ቀን አምላክን የወለደች የእመቤታችን የድንግል ማርያም እናቷ የሐና መታሰቢያዋ ነው። ዳግመኛም የፋኑኤል ልጅ የነቢይት ሐና የንግሥት ሶፊያ ልጆች የቅዱሳት ደናግል መታሰቢያቸውም ነው። በረከታቸው ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ለአምላካዊት ምስጢር አገልጋዮች ሊሆኑ የተገባቸው የከበሩ ሰዎች የዮሴፍና የኒቆዲሞስ መታሰቢያቸውን እናደርግም ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። በፈቃዱ መከራ ተቀብሎ ስለ ድህነታችን በሞተ ጊዜ የድህነታችንንም ምስጢር በፈጸመም ጊዜ የሕያው እግዚአብሔር ልጅ የመድኃኒታችን ኢየሱስ ክርስቶስን ሥጋ እነርሱ ከመስቀል አውርደዋልና የአይሁድንም መርገምም ከጲላጦስ ዘንድ የመድኃኒታችንን ሥጋ እስከለመኑ ድረስ አላሳፈራቸውም። ጲላጦስም በፈቀደላቸው ጊዜ የእጆቹንና የእግሮቹን ችንካሮች ተነቅለው ከመስቀል አውርደው በትከሻቸው ተሸከሙት። ሲገንዙትም እንዲህ የሚል ቃል ከበድኑ ሰሙ፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን።
ቅዱስ እግዚአብሔር ቅዱስ ሃያ ቅዱስ ያው የማይሞት በዮርዳኖስ የተጠመቀ በእንጨት መስቀልም የተሰቀለ አቤቱ ይቅር በለን። ቅዱስ እግዚአብሔር ቅዱስ ሃያ ቅዱስ ያው የማይሞት በሶስተኛውም ቀን ከሙታን ተለይቶ የተነሳ በክብር ወደ ሰማያት ያረገ በአባቱም ቀኝ የተቀመጠ ዳግመኛም በሕያዋንና በሙታን ሊፈርድ የሚመጣ አቤቱ ይቅር በለን። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ይሁን ይሁን። ልዩ ሶስት ሕያው እግዚአብሔር ይቅር በለን። ይህንን በሰሙ ጊዜ ክብር ይግባውና በጌታችን ኢየሱስ ሃይማኖታቸው ጸነት። ዮሴፍን በፍታ ኒቆዲሞስም ሽቶዎችን አምጥተው ጌታችንን ገነዙት፣ በአዲስም መቃብር ውስጥም ቀበሩት። ይህ ዮሴፍ ለሰማዕታት መጀመሪያ ለእስጢፋኖስ ዘመድ ለሆነው ለቀለዮጳ ወንድም ለኒቆዲሞስ ዘመዱ ነው። ኒቆዲሞስም የአይሁድ አለቃ ፈሪሳዊ ነበረ። እርሱም ወደ ጌታ ኢየሱስ አስቀድሞ በሌሊት የሄደ ከእግዚአብሔርም ዘንድ እንደመጣ ያመነ ነበረ። ጌታችንም ከውሃና ከመንፈስ ቅዱስ ዳግመኛ ያልተወለደ ሰው ወደ እግዚአብሔር መንግሥት መግባት እንደማይችል የነገረው ነው። የኒቆዲሞስም የጌታችንን ቃል በሚያቃልሉ ጊዜ አይሁድንም ይገስጻቸው ነበረ። ከተነሳም በኋላ በኤማውስ መንገድ ሲሄድ ጌታችን ኢየሱስ የተገናኛቸው እኒህን ኒቆዲሞስንና ቀለዮጳ ናቸው። እነርሱም ሳያውቁት በእርሱ ላይ የሆነውን ሁሉ ነገሩት። እርሱም ስለ ሞቱና ስለ ትንሣኤው ነቢያት ትንቢት እንደተናገሩም አስተማራቸው። ከዚህም በኋላ እርሱ መሆኑን ባወቁም ጊዜ ተሰወራቸው። እነርሱም ተመልሰው ለደቀ መዛሙርቱ ነገሩ። ክብር ይግባውና የጌታችንን ሥጋ ስለቀበረ ሊገድሉት ፈልገው አይሁድ ዮሴፍን በወይን ቤት አሰሩት። የወይን ቤቱም በር በሊቀ ካህናቱ በጲላጦስ ማኅተም ተቆልፎ ሳለ ጌታችን በኪሩቤል ሰረገላ ተቀምጦ ዮሴፍ ወዳለበት ገባ። ከእርሱም ጋር እልፍ አላፍ መላእክት ነበሩ። ሱራፌልም በዙሪያው ቆመው በፊቱ ያጥናሉ። በቀኝ በኩል ተሰቅሎ የነበረ ወንበዴውም ብሩ ልብስ ለብሶ በቀኝ ቆሟል። ባለሟልነትን በልዑል ፊት አግኝቷልና ስለ ኃጢአተኞችም ይማልድም ነበረ። የወይን ቤት ጠባቂዎችን ባዩ ጊዜ ደነገጡ፣ ፈርተውም መንቀጥቀጥ ያዛቸው። ጌታችንም ኢየሱስ ዮሴፍን ጠርቶ እንዲህ አለው፣ ከአይሁድ ግርማ የተነሳ አትፍራ፣ ከማሰሪያ ልፈታ እኔ መጣሁ። አንተ መከራዬን የተሳተፍከኝ የናዝሬቱ ኢየሱስ እኔ ነኝ። እኔ ጌታና የዓለሙን ሁሉ ጌታ እንደሆንኩ በጽነት ታውቅ ዘንድ የተቸነከሩ እጆቼን እግሮቼን የተወጋ ጎኔን እይ። ከዚያም ዮሴፍን ነጥቆ ወደ አገሩ አርማትያስ ወሰደው። የወይን ቤቱም ጠባቂዎች ሄደው ጌታችን ያደረገውን ሁሉ ዮሴፍን ይዞ ከእነርሱም ጋር እንደወሰደው ለካህናት አለቆች ነገሩ። የካህናት አለቆችም በሄዱ ጊዜ የወይን ቤቱ በር ተቆልፎ አገኙት፣ እሽጉም አልተለወጠም ነበረ። እኒህም ቅዱሳንም ከሐዋርያት ጋር ወንጌልን እየሰበኩ ኖሩ፣ ብዙ መከራም አገኛቸው። ከዚህም በኋላ በሰላም አረፉ። ውድ የአባ ሚዲያ ተከታታዮች የዛሬው መርሃ ግብራችን በዚሁ ተጠናቋል። እስከ ዝግጅታችን ፍጻሜ አብራችሁን ለነበራችሁ በእግዚአብሔር ስም እናመሰግናለን። የዚህ ሚዲያ አባል ያልሆናችሁ ወዳጆቻችን ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ እንጋብዛለን። ቤተሰቦቻችን ላይክ፣ ሼር፣ ኮመንት በማድረግ ይህ ሚዲያ እንዲሰፋ አገልግሎቱም እንዲጨምር እገዛችሁን እንሻለን። አምላክ እግዚአብሔር ከእኛ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Thank you.